በማስከተል ሴቶች በሃይማኖታቸው ውስጥ በመንፈሳዊ እንቅስቃሴ ውስጥ ምን ያህል ቦታ አላቸው? መንፈሳዊ እኩልነት አላቸው ሲሆን የሚለውን አብረንና ቁርአን ጌታችን አላህ ሱብሓነሁ ወተዓላ እንዲህ ማለቱን ይነግረናል። فاستجاب لهم ربهم اني لا اضيء عمل عامل منكم من ذكر او انثى بعضكم من بعض ጌታቸውም እኔ ከናንተ ከወንድ ወይም ከሴት የሰሪን ስራ አላጠፋም በማለት ልመናቸውን ተቀበለ ይለናል ቁርአን ሱረቱ አሊ ኢምራን 195 ቁጥር ላይ። እንደዚሁም للرجال نصيب مما اكتسبوا وللنساء نصيب مما اكتسبن ለወንዶች ከሰሩት ስራ ድርሻ አላቸው ለሴቶችም ከሰሩት ስራ ድርሻ አላቸው። ሁሉም ሰው የሰራውን ያህል ነው የሚያገኘው፣ ሴትም ወንድም የሰራውን ያህል እንጂ በጾታ ምክንያት መበላለጥ የሚባል የለም ማለት ነው። ይሄንንም አላህ Subhanahu Wa Ta'ala ምን ይላል ሱረቱ አህቃፍ 19 ቁጥር ላይ ወሊኩል ደረጃቱ ሚማ አሚሉ ወሊወፊያሁም አዕማለሁም ወሁም ላ ይዝለሙን ለሁሉም ከሰሩት ስራ ልክ ደረጃዎች አላቸው ስራዎቻቸውን ይሞላላቸው ዘንድ ይሄንን መነዳቸው እነርሱም አይበደሉም ይለናል ቁርአን። ነብዩ ሰለላሁ ዐለይሂ ወሰለም ሴቶችም መስጂድ ሄደው ኢባዳ እንዲያረጉ አትከልክላቸው ብለዋል። ምን ብለዋል? ላተምነኡ ኒሳአኩም አልመሳጂድ አቡ ዳውድ በእና ኢብኑ ኹዘይማ በዘገቡት ሐዲስ ላይ አስተውልናል ማለት ነው። መጽሐፍ ቅዱስ ስለ ሴት መንፈሳዊ እኩልነት ምን ይላል? ኢትዮጵያ ውስጥ መለስ ብለን ስናይ ሴቶችን የማስተማር ሁኔታ አልነበረም። ለምን? ፕሮፌሰር ሪቻርድ ፓንክረስት እንደጻፉት እሳቸውንም አጣቅሰው መምህር ኪዳንም ቀሲስ ከፍ ያለው መራሂ ሴቶች በኢትዮጵያ በተሰኘው መጽሐፋቸው ገጽ 121 ላይ እንዲህ ይላሉ። በሌላም በኩል ሴት ከተማረች ዳዊትን ደግማና ደፍታ ባሏን ልትረግመውና እድሜውን ልታሳጥር ስለምትችል መማር የለባትም በሚል አጉል እምነት የተነሳ ሴት ልጆች ሊማሩ አለመቻላቸውን ገልጸዋል ይላሉ ፕሮፌሰሩን ሲያጣቅሱ። ምንድን ነው ምክንያቱ? ሴት ከተማረች ዳዊትን ደግማና ደፍታ ባሏን ልትረግምና እድሜው ልታሳጥር ትችላለች ተብሎ ስለሚገመት ከናካቴው እንዳትማር የሚል አጉል እምነት ምክንያት ሴቶች በኢትዮጵያ ውስጥ ሊማሩ አልቻሉ። ነቢያችን ሰለላሁ ዐለይሂ ወሰለም ግን ባለቤታቸውን አኢሻንም ይሁን ሌሎች ሰሃቦችን ያስተማሩበት ሁኔታ አለ። ማስተማርም ብቻ ሳይሆን በከፍተኛ ሁኔታ ተምረው ከፍተኛ ምሁር የሆኑበትን ሂደቶች እናያለን ማለት ነው። ምክንያቱም የእስላምን ታሪክ በምናይበት ጊዜ ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ ዳዕዋ በጀመሩበት ጊዜ መስጂድ ላይ ነው። ወደ መዲና ከሄዱ በኋላ ወንዱንም ሴቱንም በአንድ መስጂድ ጥላ ስር ነው የሚያስተምሩት። ነገር ግን ለሴቶች ልዩ ኮርስ የሰጡበትን ሂደት እናያለን። ይህንንም አጋጣሚ በመጠቀም ሴቶች ታላላቅ ምሁራን የሆኑበት ሁኔታ አለ። ኡርዋ የተባለው ታቢዒ ምን ይላል? የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት አይሻ የተማረችው ወይንም ሴቶች ይማሩ ስንል የሃይማኖት ትምህርት ብቻ አይደለም፣ ዘመናዊ ትምህርትም ይማራሉ። ለምን? የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት አይሻ የተማረችው እስላምን ብቻ አይደለም። በእርግጥ በእስላሙ ዘርፍ ከፍተኛ ምሁር ነበረች፣ ሙፍቲ ደረጃ መድረስ ችላለች። በርካታ ቻሌንጅ የሚያደርጉ ጥያቄዎች ሲመጡ እሷ ነበረች መልስ የምትሰጣቸው። ምን ይላል ኡርዋ? ማ ረአይቱ ኢምራአተን አዕለሙ ቢጥቢ ወላ ቢፍቅህ ወላ ቢሽዕር ሚን አይሻ ይላል። በህክምና አለ ህክምና ሃይማኖት ትምህርት አይደለም፣ ህክምና በሃይማኖታዊ ትምህርት በስነ ግጥም እንደ አይሻ ያለች ምሁር ሴት አላየሁም ይላል። ማን? ኡርዋ የተባለው ታቢዒ። ይህንን በተለያየ ጠበራኒም ዘግቦታል። እነዚሁም አቡ ሙሳ አልአሽዓሪ የሚነግሩን አለ። ምን ይላሉ አቡ ሙሳ? እኛ የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች ከበድ ከበድ ጥያቄዎች ሲገጥሙን፣ ፈታኝ ፈታኝ ሁኔታዎች ሲገጥሙን አይሻ ዘንድ ሄደን ምላሽ እናገኝ ነበር። ምን አሉ? ما أشكل علينا أصحاب رسول الله صلى الله عليه وسلم حديثا قط فسألنا عائشة إلا وجدنا عندها منه علما إلى الله. ترمزي يزقبوت حسن يهونا حسن صحيح يهونا حديثا من إلى الله. إن يا الله ملك تنيا بالدربوت من نيا ومين تسجاري تياكي وش بغت ممجزي عائشة زند هدن መልስ እናገኛለን አንቀርም በአይሻ ማካኝነት ምላሽ እናገኛለን ሲሉ ይነግሩናል። ረሱል ሰለላሁ ዐለይሂ ወሰለም ቀደም እንዳልኳችሁ ሴቶች እንዲማሩ ከፍተኛ ጥረትና ትኩረት አድርጓል። ምን አሉ? መጀመሪያ ዳዋ ሲጀምሩ ወንዶቹም
መስጂድ ውስጥ ወንድና ሴትንም በጋራ ለሴቶች ግን ስፔሻል የሆነ ክላስ ይዘው ያስተምሩ ነበር። ለምን ይሄንንም ቡኻሪ በዘገቡት ሐዲስ ላይ ሰሐቢዩን ዑመር ኢብኑ ኸጣብ ላኩትና ዑመር ምን አለ ሰላምታ ሰጧቸው በር ላይ ቆምና እኔ እንዳስተምራችሁ የአላህ መልእክተኛ ወደናንተ ልከውኛል አለ ቡኻሪ የዘገቡ። ሴቶቹም እንዲት በኡሙ አጥያ የምትባል ሴት ውስጥ ተሰባስበው የሷ ቤት ውስጥ ተሰባስበው ሲጠብቁ ዑመር እየመጣ እዛ ቤት ውስጥ ያስተምራቸው ነበር። ለምን ሴቶች ከፍተኛ የሆነ ማህበረሰባዊ ውድቀት አጥቅቷቸው ነበር፣ ጃሂልያ አካባቸው ነበር፣ ተንቀው ተንቋሸው ነበር። ያንን ለመለወጥ መማር አለባቸው። እንዲማሩም መስጂድ ላይ ሁሉንም እናስተምረውን ሳይሆን ለብቻ እነሱ እንዲማሩ ብለው ረሱል ሰለላሁ ዐለይሂ ወሰለም ለብቻ አስተምሯል። ግን ይህም ሆኖ ሳለ ሴቶቹ ቤት ውስጥ ስራ አለባቸው፣ ወሊድ አለባቸው፣ እርግዝና አለባቸው፣ ልጆች ያጠባሉ፣ የመሳሰለው ስራዎች አሉ። ግን ስቲል ከወንዶች እኩል ሊማሩ አልቻሉም። ሴቶች መጡና ነቢዩን ሰለላሁ ዐለይሂ ወሰለም እንዲህ አሏቸው። ምን አሉ? አንዲት ሴት መጣችና ያ ረሱላላህ አለች፣ የአላህ መልእክተኛ ሆይ ዘሀበ ሪጃሉ ቢሐዲሲከ ፈጅአለና ሚን ነፍሲከ የውመን ናእቲከ ፊህ تعلمنا مما علمك الله فقال اجتمعوا في يوم كذا وكذا وفي مكان كذا وكذا فاجتمعنا فأتاهن رسول الله صلى الله عليه وسلم فعلمهن مما علمه الله رواه البخاري ومسلم ستشمتنا من عليه عندوا النبي صلى الله عليه وسلم ذهب الرجال بهديه وحيمانو تاوي تمرت ارسو بميستمرت وندوچو بلطونا ለኛ ለብቻ የሆነ ሁኔታዎችን አመቻቹልና እኛ መተን አላህ ካስተማሩት ነገር እንማራል። ነብዩ ሰለላሁ ዐለይሂ ወሰለም በዚህ በዚህ ቀን ተሰብስቦ ለብቻ ሴቶች አሉ ራሳቸው አዲሽናል ትምርቱን ለሴቶች ማስተማር ጀመሩ። ይሄ ኢስላም ምን ያህል ሴቶች እንዲማሩ ምን ያህል ከድቅድቅ ጨለማ እንዲወጡ በመማር መንገዱን ማስተማርና ሃይማኖት በመስከተል ሴቶች በሃይማኖታቸው ውስጥ በመንፈሳዊ እንቅስቃሴ ውስጥ ምን ያህል ቦታ አላቸው? መንፈሳዊ ኩልነት አላቸው ሲሆን የሚለውን አብረንና ቁርአን ጌታችን አላህ Subhanahu Wa Ta'ala እንዲህ ማለቱን ይነግረናል። فاستجاب لهم ربهم اني لا اضيء عمل عامل منكم من ذكر او انثى بعضكم من بعض ጌታቸውም እኔ ከናንተ ከወንድ ወይም ከሴት የሰሪን ስራ አላጠፋም በማለት ልመናቸውን ተቀበለ ይለናል ቁርአን ሱረቱ አሊ ኢምራን 195 ቁጥር ላይ። እንደዚሁም ለሪጃል ነሲቡ ሚማክተሰቡ ወለኒሳኢ ነሲቡ ሚማክተሰብነ ለወንዶች ከሰሩት ስራ ድርሻ አላቸው ለሴቶችም ከሰሩት ስራ ድርሻ አላቸው። ሁሉም ሰው የሰራውን ያህል ነው የሚያገኘው። ሴትም ወንድም የሰራውን ያህል እንጂ በጾታ ምክንያት መበላለጥ የሚባል የለም ማለት ነው። ይሄንንም አላህ Subhanahu Wa Ta'ala ምን ይላል? ሱረቱ አህቃፍ 19 ቁጥር ላይ ወሊኩል ደረጃቱ ሚማ አሚሉ ወሊወፊያሁም አዕማለሁም ወሁም ላ ለሁሉም ከሰሩት ስራ ልክ ደረጃዎች አላቸው ስራዎቻቸውን ይሞላላቸው ዘንድ ይሄንን መነዳቸው እነርሱም አይበደሉም ይለናል ቁርአን። ነብዩ ሰለላሁ ዐለይሂ ወሰለም ሴቶችም መስጂድ ሄደው ኢባዳ እንዲያረጉ አትከልክላቸው ብለዋል። ምን ብለዋል? ላተምነኡ ኒሳአኩም አልመሳጂድ አቡ ዳውድ በእና ኢብኑ ኹዘይማ በዘገቡት ሐዲስ ላይ አስተውልናል ማለት ነው። መጽሐፍ ቅዱስ ስለ ሴት መንፈሳዊ ኩልነት ምን ኢትዮጵያ ውስጥ መለስ ብለን ስናይ ሴቶችን የማስተማር ሁኔታ አልነበረም። ለምን? ፕሮፌሰር ሪቻርድ ፓንክረስት እንደጻፉት እሳቸውንም አጣቅሰው መምህር ኪዳነም ቀሲስ ከፍ ያለው መራሂ ሴቶች በኢትዮጵያ በተሰኘው መጽሐፋቸው ገጽ 121 ላይ እንዲህ ይላሉ፣ በሌላም በኩል ሴት ከተማረች ዳዊትን ደግማና ደፍታ ባሏን ልትረግመውና እድሜውን ልታሳጥር ስለምትችል መማር የለባትም በሚል አጉል እምነት የተነሳ ሴት ልጆች ሊማሩ አለመቻላቸውን ገልጸዋል ይላሉ ፕሮፌሰሩን ሲያጣቅሱ። ምንድነው ምክንያቱ? ሴት ከተማረች ዳዊትን ደግማና ደፍታ ባሏን ልትረግምና እድሜው ልታሳጥር ትችላለች ተብሎ ስለሚገመት ከናካቴው እንዳትማር የሚል አጉል እምነት ምክንያት ሴቶች በኢትዮጵያ ውስጥ ሊማሩ አልቻሉ። ነቢያችን ሰለላሁ ዐለይሂ ወሰለም ግን ባለቤታቸውን አኢሻንም ይሁን ሌሎች ሰሃቦችን ያስተማሩበት ሁኔታ አለ። ማስተማርም ብቻ ሳይሆን በከፍተኛ ሁኔታ ተምረው ከፍተኛ ምሁር የሆኑበትን ሂደቶች እናያለን ማለት ነው። ምክንያቱም የእስላምን ታሪክ በመናይበት ጊዜ ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ ዳዕዋ በጀመሩበት ጊዜ
መስጂድ ላይ ነው ወደ መዲና ከሄዱ በኋላ ወንዱንም ሴቱንም በአንድ መስጂድ ጥላ ስር ነው የሚያስተምሩ ነገር ግን ለሴቶች ልዩ ኮርስ የሰጡበትን ሂደት እና ያለን ይሄንንም አጋጣሚ በመጠቀም ሴቶች ታላላቅ ምሁራን የሆኑበት ሁኔታ አለ ሩዋ የተባለው ታቢዒ ምን ይላል የነብዩ ሰለላሁ ዐለይሂ ወሰለም ባለቤት አይሻ የተማረችው ወይንም ሴቶች ይማሩ ስንል የሃይማኖት ትምህርት ብቻ አይደለም ዘመናዊ ትምህርትም ይማራሉ ለምን የነብዩ ሰለላሁ ዐለይሂ ወሰለም ባለቤት አይሻ የተማረችው እስላምን ብቻ አይደለም በርግጥ በእስላሙ ዘርፍ ከፍተኛ ምሁር ነበረች ሙፍቲ ደረጃ መድረስ ይችላልኝ በርካታ ቻሌንጅ የሚያረጉ ጥያቄዎች ሲመጡ እሷ ነበረች መልስ የምትሰጣቸው ምን ይላል ኡርዋ ማ ራአይቱ ኢምራአተን أعلم بالطب ولا بالفقه ولا بالشعر من عائشة إلى بهكمنا على هكمنا حيمانو تمرت على هكمنا بهيمانو تابي تمرت بس أنا قطم عند عائشة يالك مهور سيد على يهم إلى من رواية بالو تابعي إهنن بتلاقي طبرانيم زقبوتها نزيهم أبو موسى الأشعري يمين أقرون على من إلى الله أبو موسى إنيا يا نبي صلى الله عليه وسلم صحابوك كبد كبد ጥያቄዎች ሲገጥሙን ፈጣኝ ፈጣኝ ሁኔታዎች ሲገጥሙን አይሻ ዘንድ ሄደን ምላሽ እናገኝ ነበር ምን አሉ ما اشكل علينا اصحاب رسول الله صلى الله عليه وسلم حديثا قط فسالنا عائشه الا وجدنا عندها منه علما الى له ترمذي يزغبوت حسن يونه حسن صحيح يونه حديث من الى له انيا يا الله ملكتنيا بالدربوج ማንኛውም አይነት አስቸጋሪ ጥያቄዎች በገጠሙን ጊዜ አይሻ ዘንድ ሄደን መልስ ሳናገኝለት አንቀርም በአይሻ ማካኝነት ምላሽ እናገኛለን ሲሉ ይነግሩናል ረሱል ሰለላሁ ዐለይሂ ወሰለም ቀደም እንዳልኳችሁ ሴቶች እንዲማሩ ከፍተኛ ጥረትና ትኩረት አድርጓል ምን አሉ መጀመሪያ ዳዋ ሲጀምሩ ወንዶቹም መስጂድ ውስጥ ወንድና ሴትንም በጋራ ለሴቶች ግን ስፔሻል የሆነ ክላስ ይዘው ያስተምሩ ነበር ለምን ይሄንን ቡኻሪ በዘገቡት ሐዲስ ላይ ሰሐቢዩን ዑመር ኢብኑ ኸጣብ ላኩትና ዑመር ምን አለ ሰላምታ ሰጧቸው በር ላይ ቆምና እኔ እንዳስተምራችሁ የአላህ መልእክተኛ ወደናንተ ልከውኛል አለ ቡኻሪ የዘገቡ ሴቶቹም እንዲት በኡሙ አጥያ የምትባል ሴት ውስጥ ተሰባስበው የሷ ቤት ውስጥ ተሰባስበው ሲጠብቁ ዑመር የመጣ አዛ ቤት ውስጥ ያስተምራቸው ነበር ለምን ሴቶች ከፍተኛ የሆነ ማህበረሰባዊ ውድቀት አጥቅቷቸው ነበር ጃሂልያ አካባቸው ነበር ተንቀው ተንቋሸው ነበር ያንን ለመለወጥ መማር አለባቸው እንዲማሩም መስጂድ ላይ ሁሉንም እናስተምረው